ሳዲስ ሚዲያ ተዘጋጅቶ ያቀርብ ሳዲስ ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልልን ክብራትና ክብራን የሳድስ ቤተሰቦቼ እንደምን አላችሁ እንደምንስ ቆያችሁልኝ ያላችሁት በሳድስ የሚዲያ ዝግጅታችን ላይ ነው እንግዲህ በዛሬው ፕሮግራማችን መሰረታዊ ነገሮችን በአጭሩ ባጭሩ አስታውሻችሁ ወደ ማታ ደግሞ በስፋት የምንገናኝበት የምናወራበት ይሆናል በዛሬው ማታ የቤሩት በድብደባ እየተናጠች ነው ያደረችው በዋነኝነት ከዚህ ቀደም የህዝቦላ ዋነኛው መሪ የነበሩት አሁን እስራኤል ገላቸው ከዚህ ምድር የተለዩት ናስራላህ የሳቸው ወንድም የሆኑት እንደግና ናስራላህን ወክለው ስልጣን ላይ ነው ያሉት ተብለው የሚገመቱት ሰው እኒህን ሰው ታርጌት ያደረገ ወይም ኢላማ ያደረገ አደገኛ ጥቃት ማታውኑ በእስራኤል እየተፈጸመ አድሯል በዚህም የተነሳ ሌባኖስን በተለይ ቤሩትን በጣም በሚያሳዝን መልኩ ነው እስራኤል የደበደበቻት በቤሩት ዋነኛው የአየር ጣቢያ ወይም ደግሞ የአውሮፕላን ማረፊያ አካባቢ ከፍተኛ ፍንዳታዎች ተስተውለው ነበር እነዚሁን ፍንዳታዎች አከታትለው ይዘው እየመጡት የነበረው ይህ ሰው ምናልባት ተገሎ ሊሆን ይችላል እየተባለ ነው ያለው ምናልባት መገደል አለመገደሉን እጣፈንታውን ተመልክቶ ቀጥሎ ነው ማየት የሚቻለው ይህንን በተመለከተ ደግሞ በጣም በርካታ አለም አቀፍ ሚዲያዎች ብዙ ሽፋን እየሰጡበት ያሉት ጉዳይ ነው ይህ ሰው እንግዲህ በጣም ወሳኝ ከሚባሉ ቶፐስት ሊስቶች መካከል የተቀመጠ ነው በተለይም በምዕራብ ዘንድ የህዝቦላ አሸባሪ ቡድን አባላት ተብለው በ2017 ስማቸው ከወጡ ሰዎች መካከል አንዱ ይህ ሰው ነው ሃሺም ሰይፈዲን በምንም በልኩ እንግዲህ የእስራኤልን ኦፊሻል ስንጠቅሶ ዘኒውዮርክ ታይምስ ቅድም የዘገበው መሰረት አድርጎ ኢዝራኤሊ አታክ ዋዝ አን ቱ አሳሲኔት ሃሺም ሰፈይዲንን ለመግደል የደረገ የማታው ጥቃት እሱን መሰረት ያደረገ ነው ተብሏል በጣም በንጹሃን ዜጎች ላይ ብዙ ጉዳት የደረሰበት ድብደባ ማታ እንደተከናወነ ሰምተናል ቤሩት እንግዲህ በሳውዘርን ሰበርብ ኦፍ ዳህዬ በምትባለው የቤሩት አካባቢ ላይ ይሄም ቦታ የኢራን ባክድ የሆነው በኢራን የሚደግፈው የሂዝቦላ እጅግ በጣም ጠንካራ መቀመጫ ስፍራ ወይም ስትሮንግ ሆልድ ነው ተብሎ የሚጠረጠር ቦታ ነው በዚህ ቦታ ላይ እንግዲህ አዲስ ገና ያገረሸ ጥቃት ነው በማታ ትላንትና እኩለ ጀምሮ ድብደባ እየተካሄደ የነበረው በዚህም ቦታ ላይ መኖሪያ ቤቶች ሬዚደንስ በጣም ሰዎች የሚኖሩበት ንጹሐን ዜጎች ሁሉ የተጎዱበት የሞቱበት አደገኛ ጥቃት ተፈጽመዋል በዚህ ሬድ ላይ እንግዲህ ሲኒየር ኦፊሻል የተባለው ሃሽም ሰፌዲን ምናልባት ዘሩመር ሰክሰሰር ኦፍ ናስራላ ተብሎ የሚታወቀው የናስራላ ሰክሰሰር ነው ግን ይፋ ሆኖ አልተነገረም እንጂ እሱ ነው አሁን በዋነኝነት ህዝቦላን እየመራው ያለው በሚል እየተነገረለት ያለው ይሄ ሰው ምናልባት በዚህ ጉዳይ ተገሎ ሊሆን ይችላል የሚል ወይም እጣፈንታው ምን እንደሆነ ገና እስካሁን ክሊር እንጂ እሱን መሰረት ያደረገ እንደሆነ በግልጽ ተነግሯል። በተለይ ደግሞ በባንከር ውስጥ አንደርግራውንድ ባንከር ውስጥ ተደብቀው ስብሰባ እያደረጉ ባሉበት ሰዓት ላይ ነው ያ ጥቃት የተፈጸመው የእስራኤል ኦፊሻልስን ጠቅሶ የኒውዮርክ ታይምስ በዘግበው ዘገባ ላይ የዚህ አታምት በቀጥታ ይህን ሰው ሳይገለው እንዳልቀረ እየተገመተ ነው ተብሎ እየተነገረ ነው ግን ግልጽ የሆነ ነገር እስካሁን አልታወቀም አጃንስ ፍራንስ ፕሬስም ዘጋቢዎቹ በዚሁ በሊባኖስ እዚኛው ቦታ ላይ ተገኝተዋል እንደገናም ደግሞ በጣም የከፍተኛ አላርሞች። የቦምብ ፍንዳታዎች የተናወጡ ቢውልዲንጎችን ሁሉ እንደተመለከቱ ተናግረዋል በማንኛውም መልኩ ሲናገር አሜሪካም ሳውዲ አረቢያም ይህንን ሰፈይድን የሚባለውን ሰው እንግዲህ በ2017 ለሳውዲ አረቢያም ለና አሜሪካም የአሸባሪዎች ትልቁ ሊስት ላይ ተቀምጦ የነበረ ሰው ነው እንግዲህ በማንኛውም ሁኔታ የዚህ ሰው መገደል አሁንም በሂዝቦላ ላይ የሚደረገውን ቀጥተኛ ጥቃት ብቻ አይደለም ከኢራን ጋር የሚኖረውን ቀጥተኛ ጥቃት የሚያጋግም ና የሚያፋፍም ችግር ይዞ ሊፈጥሩ ይችላል እየተባለ እየተነገረ ነው የሚገኘው ምክንያቱም በቀጥታ ኢራንን የማበሳጨትና ኢራንን በእጅጉ በጣም የመረበሽ ስራ አብሮ ተያይዞ ሊመጣ ይችላል ተብሎ እየተነገረ ይገኛል እንግዲህ ሰፌዲን ሃዝ ስትሮንግ ታይስ ዊዝ ኢራን አፍተር አንደርቴኪን ሪሊጅስ ን ሆሊ ሲቲ ኦፍ ቆም ብሎ ይታወቃል በኢራን ውስጥ ባለች በእነሱ እምነት ቅድስት ከተማ ናተበላ በምታወቀው ከተማ ውስጥ የሃይማኖት ጥናት ያደረገ ሰው ነው ሰፌዲን ልጁም የሚያገባው የጀነራል ቃሲም ሱሌይማን የኢራን ሪቮሉሽናሪ ጋርድ ፎሪን ኦፕሬተር አለ የዚህ ሪቮሉሽናሪ ጋርድ የኢራን የአብዮቱ ጠባቂ የሚባለው አይአርጂሲ የሚባለው ትልቁ ተቋም ላይ ከፍተኛ ባለስልጣን ነው የእሱን ልጅ ነው ልጁ የሚያገባው የዚ የሰፌዲን ማለት ነው የእሱ መሞስ ስለዚ ከኢራን ጋር በቀጥታ ያጋጫቸዋል ማለት ነው ምክንያቱም ከኢራን ጋር የሚደረግ አደገኛ ችግር ተደርጎ ነው የሚታወቀው እንግዲህ ሳይድ በሚልም የሚታወቅ ሰው ነው ሂዝ ብላክ ተርባን ማርኪንግ ሂም ተብሎ የሚታወቅ የሚያደርገው የጥቁሩ አለባበሱ በግልጽ ከሌሎቹ በደንብ ተለይቶ የሚታወቅ በዛ ውስጥም በተለይ ከፕሮፌት ሙሐመድ ወይም ደግሞ ከነቢዩ መሀመድ ጋር ተያይዞ በብዙ መልኩ ውስጥ የሚነገሩ ነገሮች ላይ በዛ ሰንሰለቱ ውስጥ ራሱ የሚጠራ እንደገናም ደግሞ ከብዙ መልኩ በሃይማኖት ውስጥም ከፍተኛ ቦታ ላይ ካሉት መካከል ይገኛል ስለዚህ ይህንን መሰረት ተደርጎ ዛሬ እየተከናወኑ ያሉ ነገሮች ትንሽ ከበድ ከበድ ስለሚሉ እነዚህን ጠቀስ ጠቀስ አድርጌ የዛሬን ፕሮግራሜን ደመድመዋለሁ ወደ በኋላ በቀጥታ ስርጭታችን ላይ ሌሎች ተጨማሪ መረጃዎችን ይዤ ጠብቃችኋለሁ ሮኬቶች በከፍተኛ ደረጃ ከሊባኖስ ወደ እስራኤል በጣም በርካታ ወደ ሀያ የሚጠጉ ሮኬቶች ትላንትና ማታ ተለቀዋል ኢንተርሴፕት የተደረጓሉ ጉዳት ያደረሱ እንዳሉ ተነግሯል እስራኤል ላይ ከምንም በላይ ደግሞ የነዳጅ ዋጋ በብዙ አለም ላይ ለውጥ ሊያመጣ እንደሚችል ነው ያለው ይሄ በተለይ አሁን ካለው ከመካከለኛው ምስራቅ ጋር ካለ ኮንፍሊክት ጋር ተያይዞ የነዳጅ ዋጋ ሊጨምር እንደሚችል እየተነገረ ነው ያለው ብሬንት ክሩድ የሚባለው እንግዲህ ወደ 7745 በበርሜል ዶላር ያክል ሽያጭ ጭማሪ ጨምሮ ይሄንን ያክል ሽያጭ በፊት 7365 ከነበሩ በበርሜል አሁን ደግሞ ወደ 7754 በበርሜል ሽያጭ ሊቀርብ ይችላል እየተባለ እየተነገረ ያለው ይህም ተመልክቶ ፕሬዚዳንት ጆ ባይደን ሰድ ስተደ ዩስ ዲስ ስትራይክስ ኦን ኢራንስ ኦይል ፋሲሊቲስ ሪታይሌሽን በሚለው ጥያቄ ላይ ተጠይቀው ነበረ በኢራን ላይ የሚደረገውን በኦይል ሪፋይነሪው ላይ ወይም በነዳጅ አቅርቦቱ ላይ ጥቃት ሊፈጸም ይችላል እስራኤል ጥቃት ልፈጽም ትችላለች ያንን ትደግፋለሁ ወይ ተብሎ ሲጠየቅ እዛ ጋር ያለው ነገር አለ ሄዚቴት ያደረገ የአመነታ ምላሽ እንደሰጠ ይታወቃል ምክንያቱም አሁን ባለው ሁኔታ ላይ የዓለም የነዳጅ አቅም ወይም ዋጋ ሊንር እንደሚችል እየተነገረ ይገኛል ከሶስት ሰዓት በፊት ይሄ ዜና ተነግሯል በጣም ብዙ ማሲቭ ኤርስትራይክ ኣብ ከቤሩት ውጪ ቤሩት አውሮፕላን ማረፊያ ላይ በከፍተኛ ፍንዳታ ደብድቦ እንደነበረና የዛም ውጤት ደግሞ በጣም በርካታ ነገሮች እንዳከታተለ ቅድም የነገርኳቸውን ዜናዎች ያካተተ በጣም አደገኛ ጥቃት በዚህ ስፍራ ላይ ተፈጽመዋል ይሄን ቦታ ላይ ያለው ነገር ደግሞ ቀጥሎ የሚኖረውን የዓለም ፖለቲካ ይወስናል ማለት ነው የኢራን ሱፕሪም ሊደር እንግዲህ አያቶላ ሆሜኒ በቴራን የሚደረገውን ለት ጸሎትን መምራታቸው ታውቋል በዛ ላይም ደግሞ በግልጽ ለእስራኤል አደገኛ ምላሽ ሰጥተዋል አሁን እስራኤል የተተኮሰባት ወይም የተለቀቀባት ሚኒመም ነው ትንሹ ነው ከዚህ የሚብሰው ትልቁ አለ በሚል በግልጽ በዛ እንደተናገሩ እየተነገረ ይገኛል እስራኤል ስትራይክስ ከት ሜጀር ሮድስ ፍሊ ሌባኖስ ከሌባኖስ አቋርጠው ሰዎች ወደ ሲሪያ የሚሄዱበትን መንገድ እስራኤል ደብድባለች ያም ደግሞ በከፍተኛ ሁኔታ ሰዎች ወደ ስደት እንኳ እንዳይሄዱ የሚያግዱ ነው ተገኝቷል ተብሎ እየተነገረ ይገኛል ሌላኛው ከተነገሩ ዜናዎች መካከል የኢራን የውጭ ጉዳይ ሚኒስትር በዛሬ ዕለት ቤሩት ገብተዋል የገቡበት ዋነኛው አላማ በግልጽ መታወቅ አለበት ነገር ግን የኢራን ፎሬን ሚኒስተር አባስ አራጋች አርጋቺ በቤሩት ተገኝተዋል በዚህም ጉዳይ ደግሞ በእስራኤል ሚሊተሪ በዚሁ እሳቸው ከተደበደበ ይሄ አየር ጣቢያው ከተደበደበ ከሰዓታት በኋላ ነው ቦታ ላይ የደረሱት አራጋቺ በአየር መንገዳቸው ቴንቶንስ ኦፍ ምግብ የምግብና መድኃኒት ይዘው ለሊባኖስ የእርዳታ ሊደርስ የሚችል ነገር ይዘው እንደመጡ ተነግረዋል ከዚህ ጋር ተያይዞ ደግሞ የቀይ መስቀልም ወይም ሬድ ክሬሰንት ሶሳይቲም ሌሎቹም ተመልክቶ እዚሁ ከሊባኖሱ ኦፊሻልስ ጋር ስብሰባ እንደነበራቸው ተነግረዋል ነገር ግን የኢራኑ የውጭ ጉዳይ ሚኒስትር በቤሩት መድረሱን ተመልክቶ አሁንም አለም ለምን የሚለውን ነገር ትኩረት አድርጎ እየተናገረ እየሰማ ይገኛል በተጨማሪም ዜና ደግሞ እየተነገረ ያለው እስራኤል በእግሯ ሱዳን ውስጥ ነበር የሚል ዜና እየተነገረ ይገኛል ምክንያቱም በእግሯ በመግባቷ የተነሳ እግረኛ ውጊያ በማድረጋ የተነሳ ለሊባኖስ የተሰጠውን ሬፒቴሽን ጨምሮለታል የሚሉ ዜናዎች እየተነገሩ ይገኛሉ እነዚህ ምክንያቱም በቅርብ ጊዜ እስራኤል ያደረገችውን የእግር ላይ ያደረገችውን ዘመቻ ተመልክቶ ሄዝቦላ አማጺዎቹ በእጅጉ የተቋቋሙት ጦርነት እንዳላቸው እየተነገረ ይገኛል በዚህ በተቋቋሙትም ጦርነት የተነሳ እየተነገረ ያለው ነገር በግልጽ በሊባኖስ ውስጥ እስራኤል በመግባቷ የተነሳ የሄዝቦላ አማጺ ያለውን በእግር የመዋጋት አቅምና ችሎታ እንደገና ደግሞ ሞቷል እየተባለ እንዲያንሰራራ የተደረገበት ነው በሚል ጥናቶችና ውጤቶች ተለቀዋል በሁለት ሰዓታት በፊት ከቤሩት በጣም አሳዛኝ አሳዛኝ ምስሎች እየወጡ ይገኛሉ ከእናት አባቶቻቸው የተገደሉባቸው ጎዳና ላይ የወጡ ህጻናትን ተመልክቶ እንደዚህ በጣም አንጀት የሚበላ ስዕል እንደዚህ ማለት ፎቶዎች ተለቀው የብዙ ሰው ልብን የሚረብሽ ነገር እየተስተዋለ ይገኛል ሌላኛው ጋዛ በሊባኖስ እንዳይፈጸም እባካችሁን የሚደረገው ነገር ይደረግ እየተባለ እየተነገረ ይገኛል በጣም የሚረብሽ ነው እዚጋ እንደምታዩት ህፃኑ ልጅ ኦልሞስት እያለቀሰ ነው ያኛው ደግሞ ይጸለያል እና እነዚህ ህጻናት ምንም በማያውቁት ነገር ላይ እግዲህ በጣም ያሳዝንኛል አንዳንድ ዋጋ እየከፈሉ ያሉት በጠቅላላ ህፃናት በማይታወቅ መልኩ ጉዳዩን በማያውቁት በማይመለከታቸው መልኩ ነው ዋጋ እየከፈሉ ያሉት ይሄ ነገር መፍትሄ ማግኘት ያለበት እንደሆነ በትክክል ሁላችን ምንጸልይበት ጉዳይ ነው ሌላ ከሰማ ነው መስካከል የሃማስ ኦፊሻልስ በዚህ በዌስት ባንክ ኦኮፓይድ ዌስት ባንክ ተብሎ የሚጠራው ያው ዌስት ባንክ በእስራኤል ቁጥጥር ስር ያለ ስለሆነ ኦኮፓይድ ዌስት ባንክ ይባላል በዛ ውስጥ የአንድ ሀማስ መሪ ገልናል ብለዋል እስራኤሎቹ በተያያዘ ሌላ ዜና ከዚሁ ጋር ባለ ሌላ ዜና የእስራኤል ሚሊተሪ ወይም የጦር ኃይል በሊባኖስ ቦታ ያሉ አሁንም በሰዎች የተያዙ ቦታዎችን ለቃችሁ ውጡ እየተባለ ይገኛል እንግዲህ ያው ጥቃቱ እያግረሸ ወይም እየጨመረ ለመምጣቱ ማሳያ ነው ይሄም በጣም አደገኛ ነገር አከታትሎ ሊያመጣ እንደሚችል እየተነገረ ይገኛል በቤሩት ያለን የህዝቡላ ኮሚኒኬሽን መሪን ወይም የግንኙነት ክፍል ሀላፊን ገድያ ያለው ብላለች እስራኤል ይሄም ከተሰሙ ዜናዎች መካከል ይገኛል በብዙ መልኩ የሚነገሩ በጣም በርካታ የሆኑ ዜናዎች እንዳሉ ናቸው አሁንም እንደሰማ ነው ቤሩት ስትነቃ ኦልሞስት ዲቫስቴት አድርጋ ዲስትሮይድ ሆና ወድማ ነው እንደዚህ እንደምትመለከቱት ቤሩት የተቀመጠችው በጣም ያሳዝናል ስለዚህ ይሄ ውድመት ይሄ ጉዳት ይሄ አሁንም እስራኤል እያደረገች ያለችው ይሄ ነገር ድረስ ሊቀጥል ይችላል የሚለው ነገር በጣም አሳሳቢ ሆኗል ውድ ቤተሰቦቼ ልንጸል ይገባል ለአለም በእውነት እኔ በጣም ነው ልቤ እየተነካ ያለው እንደዚህ አይነት የስደት ፎቶ ሳይ ይውላቸው አሁን በሁላችንም ላይ እንደዚህ አይነት ነገር ይህን ህጻናትን እዚህ ጋር ህጻን ልጅ ነው እንግዲህ በኪሎሜትር ሜትር ደረጃ ተጉዘው ነው አቋርጠው የሚሄዱት እናት ልጇን እዚህ ጋር ይዛለች ከስር እዚህ ጋር ይዛለች እዚህ ህጻናት ተይዘዋል አንጀት የሚበላ ነገር ነው እየታየ ያለው እና በእውነት እግዚአብሔር ረድቶ ለዚች ምድር ለሊባኖስ ክፉ እንዳይሆንባት በጣም በርካታ ኢትዮጵያውያን የሚኖሩበት ቦታ ስለሆነ ክፉ እንዳይነካቸው ምንጸል ነው የሚሆነው እንግዲህ በሚድል ኤስት ባለ ክራይሲስ በጣም ብዙ የሲግኒፊካት በጣም ሲግኒፊካንት የሚባሉ ቦምቢንጎች እስራኤል ኦርደር አርጋለች እስራኤል አዛለች እነዚህ የታዘዙት የአየር ድብደባዎች ደግሞ ህጻናትንም አዋቂዎችንም ልጆችንም የማይመለከታቸውንም አካላት በግልጽ እየጎዳ ያለ በመሆኑ የተነሳ አለም መፍትሄ ሊሰጥ እንደሚገባ ደግሞ መናገር ያስፈልጋል በህጻናት ድብደባ ህጻናት በመሞታቸው በመጉላላታቸው በቦንቡ ድብደባ በምን የሚሰማው ነገር ያው ይዞ የሚወጣውን ውጤት ጥሩ ሊሆን እንደማይችል ይነገራል ስለዚህ በማንኛውም መልኩ እስራኤል ይሄን የሚደረገውን ድብደባ በተመለከተ ያላትን አቋም በትክክል ማለዘብ እንደሚገባት ማየት ማስተዋል ያስፈልጋል ይፈልጋል በመጨረሻም አንድ ዜና ጠቆሚያችው ልጨርስ የእስራኤልን በቀጥታ ከኢራቅ ጥቃት ደርሶባታል ከኢራቅ ቦታ በጣም ይሄ ሬር አድቫንስድ የሆነ ሚሳኤል ነው የጠቀሙት ኢራቅ ውስጥ ነው ይሄ የሆነው ከኢራቅ ወደ እስራኤል ማለት ነው ያ እንግዲህ አሁን ጉዳዩ ምን ያህል እየተለጠጠ መሆኑን ያሳያል ከሶሪያ ትላንትና አሁን ዛሬ ከኢራቅ ጉዳቶች ወደ እስራኤል እየተላኩ ይገኛሉ ጦርነቱ በጣም በጣም በከፍተኛ ደረጃ አካባቢያዊ እየሆነ እየተቀየረ መሆኑን የሚያሳይ ነው ከዚህ ውጭ ደግሞ በተለይ የሚታወቁ ጥቃቶች የተፈጸሙበት አንዱ ኢራቅ ሬዚስታንስ የሚባል ወይም ደግሞ በተለይ ተቃዋሚ የኢራቅ ቡድንና አቅም ያለው አካል ይህን ጥቃት ፈጽሞታል እየተባለ እየተነገረ ነው ለዚህም የሚሆን በተለይ በግብፅ ቦርደር አካባቢ ተወንጭፎ የመጣን ሚሳኤል ከኢራቅ ወደዛ ወደ ግብፅ መዳረሻ ስፍራ አካባቢ ወዳለ ቦታ ላይ ነው የኢራቅ በጣም አድቫንስድ የሆነ ሚሳኤል ወደ እስራኤል የተለቀቀው ይሄን በተመለከተም እስራኤል አምናበታለች ወይም ይሄ እንደሆነ ተናግራለች የኢራቂ ሚሊሽያ በተለይ በዛ አካባቢ ላይ ዲፕሎ ያደረገ ያን ስፍራ የያዘ አካል በጠቅላላ ለዚህ ተጠያቂ ነው ብላ እስራኤል እየጠየቀች ትገኛለች ለማንኛውም በአየር መደብደቧን እነዚህ መረጃዎች ያመላክታሉ እንግዲህ በብዙ መልኩ ጤናማ ያልሆኑ ውጊያዎች ጦርነቶች ዴድሊየስት የሆኑ ገዳይ የሆኑ ውድሚያዎች እየተከሰቱ ስላሉ ለምድራችን ለዓለማችን መጸለይ የሚገባን ጊዜ ላይ ነው ያለ ነው ማለት ነው ውድ ቤተሰቦቼ በቀጣይ ፕሮግራም እንገናኛለን መልካም ጊዜ እንዲውላችሁ ያለው ለዚህ አእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ አብይ ልማ እውቀት ታላቁ እግዚአብሔርን ታከብራለች በአብይ ልማ ሚዲያ ተዘጋጅቶ ይቀርብልታል Sadness.